አሰላሙአለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ድምፅ ይሰማል አይደለ? ዛሬ ያው ይዤላችሁ የመጣሁት አጠራጠር የተሳሰብ ነው ማለት ነው። አብራችሁን ቆዩ እስከ መጨረሻ ቪዲዮውን ተከታተላችሁ፣ ከዛ ኮሜንት አስተያየታችሁን አስቀምጡልኝ ማለት ነው። ያው የሀገራችን ሰላም ሁላችንም ያሳስበናል። ለሀገራችን ሰላም ያድርግልን። ሁላችሁም በቃ ሰላምን በሚዲያ ያላችሁ ሰዎች ማለት ነው። በቃ ሰላምን ሰው የሰው ልጅ ሰው በመሆኑ ብቻ እንዲከበር በቃ ሁላችሁም ትልቅ ስም ይሳተው ማለት ነው። ምክንያቱም የሰዎች ክፋት ምንም ለማያውቀው ለምስኪኑ፣ በገጠር አረብ ሀገር እንዳለው በገጠር ላለው ሀገር ቤት እንዳለው በገጠር ላለው ለምስኪኑ ምንም ለማያውቀው ምንም ነገር የማያውቀው ሀን እንኳ ፊደል የማያውቅ ሰው ነው የተንገላተ ያለው ማለት ነው። ስለዚህ በቃ መልካም ነገር አስተምሩ፣ መልካም ነገር በቃ አትሰዳደቡ። ስድብ ምንም አይሰራም፣ አትሰዳደቡ። የምር በተለይ ቲክቶክ ላይ በጣም ነው ሰው የሚሳደበው። ለምንድን ነው ግን ሰው በጣም መሰዳደብ? መወያየት ይሻላል ከዚህ ሁሉ ማለት ነው። ከዚህ ሁሉ መወያየት ነው የሚሻለው ማለት ነው። ስድብ በተለይ ደግሞ እናት የምትሳደቡ ሰዎች አላንፍሩ። እኔ የምር እንደዚህ ሲያጋጥመኝ የሚሰደቡ ቶሎ ብዬ ነው የማወጣው ከቤታችን ማለት ነው። እናት እንደዚህ እናት እንዲራሙስ ብላ አትሳደቡ። እንደዚህ እናት እንዴት ትሰደባለች? ማንም እናት ሆነ አትሳደቡ። በቃ ሰላም አለ፣ ሀገራችን ሰላም ይመልስልን። መንግስት አሁን ያለው መንግስት ያኔ እኔ በእርግጥ ስለዚህ ጉዳይ በፊትም አላውቅም። ምክንያቱም ስለ መንግስት ጉዳይ እኔ በፊትም ቢሆን ማውቀው ነገር የለኝም። በሳ አሁን ግን ብዙ ጊዜ ያው በሚዲያ ሳይ ነው እንጂ ነገሮችን እኔ ማውቀው ያኔ እንደዚህ ይህ ነው ብዬ ለማለት ይከብዳል ማለት ነው። ግን በአሁን በማየው ግን ሀገራችን ላይ ያለው የመንግስት ስርዓት ነኝ የሚለው መንግስት አካል ነኝ የሚለው ማለት የአማራ ህዝብ የሚሰጠውን አስተያየት አይቀበልም፣ ጭራሽ አይቀበልም። ምክንያቱም በቃ ስለ አማራ እኮ በጣም ተገፍቶ እኮ ነው ስንት አመት ሙሉ እኮ ቢያንስ 3 አመት 4 አመት እኔ እንኳን የማውቀው ተገፍቶ እኮ ነው፣ ተጎድቶ ነው፣ ተበድሎ ነው በቃ በገዛ ቤታችን በገዛ ቀያችን ከምንገደል ብሎ ነው። አሁን በቃ አትግደሉ ነው ያለው። ስለዚህ ይሄ ደግሞ ዘረኝነት አይደለም። ምክንያቱም ማንም ሰው እንዲገድለው ማንም ሰው አይፈልግም፣ አላህ ይጠብቀን ከምቀኛ ማለት ነው። ስለዚህ መንግስቱ አሁን ያለው ስርዓቱ እንትን አይልም፣ አስተያየት የሚሰጥ ለአማራ አስተያየት የሚሰጥ ሰው አይፈልግም። ለምን ሌሎች አስተያየት ሲሰጡ ይቀበል የለም እንደ ዝም ብሎ ያዳምጥ የለም እንደ ለአማራ የሆነ ሰው ግን አስተያየት ሲሰጥ ምስኪን እየተጎዳ ንጹህ ገበሬ የተጎዳ መሆኑ ሰጥ አይቀበልም። ለምን እና ችግር ያለው መንግስት ላይ ነው። ምክንያቱም የሚጠየቀውን ጥያቄ በአግባቡ በውይይት ቢፈታ ኖሮ ህዝቡ ምንም ችግር አያመጣም ነበረ። ግን የሚጠይቀውን ጥያቄ አይመል በስነ ስርዓት መልስ አይሰጥም። በቃ ለአማራ እየተገደለ መሆኑን እየሞተ መሆኑን ያውቃል መንግስት በደንብ አድርጎ ማለት ነው። ግን ያ ነገር ሲነገረው አይወድም። ለምን አይወድም? ምነው ራሱ ፈቅዶና ወዶ እያደረገው ያለው ነገር ስለሆነ ማለት ነው። ለምን ምስኪን ገበሬ ለምን ይንገላታል በገዛ ሀገሩ? ለምን ምንም አንድም የማያውቅ ያሁን ያኔ ብልጽግና የሚባለው መንግስት በቃ ብቻና ብቻ የእሱ ስልጣኑ ብቻ ነው ቦታው እንጂ ንጹህ ሰው ምንም አይደለም። የስልጣን ብቻ ነው የሚስገበገበው። የሰው ልጅ ደግሞ ጊዜ ደግሞ ይቀያየራል። በስልጣን የኖሩት እስር ይኖራሉ፣ እያየው ነው። እስር የኖሩት ስልጣን ያገኛሉ። ይሄ መልካምነት ለራስ ነው ማለት ነው። በቃ ንጹሀንን አትንኩ ብሎ ማንኛውንም ሀይል ቢከላከል ደህና ነበር። ግን ማንኛውንም ሀይል የተከላከል አይደለም። ደግሞ አንዳንዶች ማለት ነው የኦሮሞ ልጅ ግርም የምትሉ ማለት ስታሳዝኑ ምን ይላሉ? አማርኛ ማለት ያኔ የአማርኛ ቋንቋ ማለት በእምነት ነው የሚያስቡት። እኔ ለምሳሌ አማራ ነኝ ማለት እኔ ሳውዲ ከመጣሁ ነው ሲጀመር ብዙ ብሔር መኖሩን የማውቀው እንጂ ኢትዮጵያ እንደነበርኩኝ እኔ አማራ፣ ሙስሊም፣ ክርስቲያን ብቻ ነው የማውቀው። ሙስሊም፣ ክርስቲያን፣ አማራ ሰዎች ብሔር ብቻ ነው የማውቀው፣ ሌላ አላውቅም ኢትዮጵያ እንደነበርኩ። ግን አሁን ግን ያው ብዙ ቋንቋ እንዳለ አውቃለሁ፣ ሰማለሁ። መናገር ባልችልም ያኔ አውቃለሁ ማለት ነው እንዳለ ኢትዮጵያ ውስጥ አምናለሁ ማለት ነው። ስለዚህ አማርኛ ቋንቋ ነው፣ መግባቢያ ቋንቋ ነው። አማርኛ ደግሞ ኢትዮጵያ የምታወቅበት ያኔ ዋናው መጀመሪያ ቋንቋ አማርኛ ነው። የሆነበት ምክንያት ምንድን ነው? ኢትዮጵያን ከባርነት ነጻ ያወጧት አማራ ነው። ከነጻነት
ነጻ ያደረገ አማራ ኢትዮጵያን እንደ አንድ ሀገር እንድትቆም አንድ ሀገር ሆና እንድትመሰረት ያደረጋት የአማራ ጀግና ነው። ስለዚህ ለዛ ነው እንጂ ሃይማኖት አይደለም፣ ቋንቋ ነው ይሄ፣ መግባቢያ ነው። ለምሳሌ እንደው አንድ ቋንቋ ሁን ለቋንቋ እኮ ቋንቋ ራሱን የቻለ ቋንቋ ነው። ምክንያቱም ሃይማኖት ሊሆን አይችልም። ሃይማኖት እኮ የሚመለክ ፈጣሪ ነው። አላህ ሱብሃነሁ ወተዓላ አላህ ነው ፈጣሪ እንጂ አማርኛ ቋንቋ ፈጣሪ እምነት አይደለም፣ ቋንቋ ነው፣ መግባቢያ ነው። እሺ ደግሞ አማራ ደግሞ ጀግና ነው። ኢትዮጵያን እንደ አንድ ሀገር አድጎ የመሰረታት ከባርነት ነጻ ያወጣት አማራ ነው። እሺ ግርምን የምትሉኝ አንዳንዶች ማለት ነው። ወላሂ ሱብሃንአላህ፣ የምር በቃ ምንም በማታውቁት ሄዳችሁ ግጥ የምትሉን። አሁን ለምሳሌ የኦሮሞ ተወላጅ ሆናችሁ ክርስቲያኖች አላችሁ ማለት ነው። እናንተ እሺ፣ እናንተ አማራ ናችሁ። እና ለምሳሌ እና ታዲያ ለምንድን እናንተ እኛ እኮ ኦሮመኛ ቋንቋችን ኦሮመኛ ቢሆንም እምነታችን ክርስቲያን ስለሆነ መስቀል ስለምናደርግ እኛ አማራ ነን ለምን አትሉም? ታዲያ እንደዛ ከሆነ ማለት ነው የአማራን ሙስሊሞች የተለያየ ነገር ከምትሉ እናንተ እኛ እኮ ሰው ነን፣ ጭንቅላት አለን። እሺ እኛ እውቀት አለን፣ በእውቀት ነው የምንሄደው። እንደ እናንተ ጭራሽ አይደለም። የምር ጭራሽ እናንተ እንጃ እንጃ ብቻ አላህ ቀርባችሁን ያስተካክልላችሁ። ወደፊት የምትወልዷቸውን አላህ በቃ እንደው እንጃ ሰው አርጎ ይፍጠራቸው፣ እስኪ አውሪ ያርጋቸው ያረብ። ምክንያቱም በጣም ነው የምትገርሙት። ማለት ሰውን ግዴታ ጎትታችሁ ወደ መጥፎ ነገር የምትወስዱ ናችሁ። አማርኛ መግባቢያ ቋንቋ ነው። አማራ ደግሞ ጀግና ነው። በቃ ብሄር ነው፣ ቋንቋ ነው፣ ሀገር ነው። አማራ ማለት ሀገር ነው በጥቅሉ። ምክንያቱም ኢትዮጵያን ነጻ ያወጣት አማራ ነው። ጀግና እኮ ነው። ይህን ታውቃለህ። ሁሉም አሁን ያንን ሁሉ እንመነቅራለን አብላችሁ ተነሳችሁ እንጂ ማለት ነው። ስለዚህ በጣም ነው የምትገርሙ። ስብሃናለ ብቻ አላህ ሰላሙን ያወርድልን። ደግሞ እኮ ኢትዮጵያን እንግሊዝ ነው ነጻ ያወጣት ትላላችሁ። አንዳንድ ኦሮሞች እንደው አላህ አንፈር ውስጥ እንግሊዝ ሊወር የመጣ በላይ ዘለቀ ሽጉጥ የጠጣው እንግሊዝ ሊወር ሲመጣ እንግሊዝ ከሚገሌ ብሎ ይብቃውን ያክል ተዋግቶ ነው አይደለ? ስነ ዜጋ መጽሐፍ ላይ የበላይ ዘለቀ ታሪክ አለ። አማራ ነው እሱ በላይ ዘለቀ። እና እንግሊዝ ልትወር የመጣች ናት እንጂ እኮ ኢትዮጵያን ነጻ ልታወጣ የመጣች ናት እያላችሁ ነው እናንተ። ሸኔ አሁን ሸኔ ለምሳሌ አማራን የሚዋጋው አማራን ነጻ ሊያወጣ ነው እንዴ? አይደለም፣ አማራን ሊገል ነው እንጂ። አላህ ሂዳ ይስጣችሁ ወዳ እና ስለዚህ እንግሊዝ አማራን ልትወር እንጂ ማን ነው ኢትዮጵያን ልትወር እንጂ ኢትዮጵያን ነጻ ልታወጣ አልመጣችም። እንግሊዝ ነው ነጻ ያወጣት እኮ ነው ያሉት ኦሮሞዎች። እንደው እናንተ ሲጉር ነው ብቻ አላህ ሰላም ነው ያወርድልኝ። የምር በጣም ነው በቃ ሰውን ትጎትታላችሁ ወደ መጥፎ ነገር። ታው ኸይር ታሁን በኋላ መልካም ነገር ስበኩ። በየቦታ ህጻናት ተሰዶ የመጣ ሀገራችን ሰላም ቢሆን እኮ ማንም ስደትን አይመርጥም። ሀገሩ ላይ ቢኖረው አንድ ሰው ስደትን መርጦ እናትና አባቶቹን ጥሎ ቤተሰቡን ጥሎ ይሰደዳል? ማንም አይሰደድም። ስለዚህ ሁሉም ሰው የሚሰደደው የተሻለ ነገር ሰርቼ አገኛለሁ፣ ቤተሰቤን እምረዳለሁ፣ ራሴን ለውጣለሁ ብሎ የሚንከራተትን ሰው አትግዱ። አላህን ፍሩ። ማንኛችሁም የሆናችሁ በዳይ ሰዎች ሰውን አትበድሉ። በቃ ሰውን አትበድሉ። የሰው ልጅ ሰውን መርዳት ቢያቅተው እንዴት ይበድላል? በገዛ ሀገራቸው ላይ አታሳዱ። በስደት ምኖ አታሰዱ። በቃ ይብቃ ይብቃ። ተማሩ፣ ወቁ። የምር እውቀት የሌላ ሰዎች እውቀት ቅሰሙ። ሰውን አትበድሉ።